ወለሽቲው እውነተኛና ትክክለኛ የዩቲዩብ ቻናል ቤተሰቦች መርጃ በወለሽቲው እውቀትና ቁም ነገርን ይጨብጡ። የተወደዳችሁና የተከበራችሁ የዩቲዩብ ቻናል ቤተሰቦች በቅርብ ቀን ወለሽቲው በተሰኘ የዩቲዩብ ቻናል ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች በፖለቲካ ጉዳዮች፣ ኢንተርቴንመንት እንዲሁም በኤዱኬሽን ማለትም ቤዚክ ኮምፒውተር ስኪል፣ ፕሮግራሚንግ ላንጉጅ፣ ዳታቤዝ፣ ኔትወርኪንግ፣ አውቶ ኢንጂን እነዚህና ሌሎች ተዛማጅ ጉዳዮችን ይዘን ስለምንመጣ አጋርነታችሁን ሰብስክራይብ፣ ላይክ እንዲሁም ሸር በማድረግ ከወዲሁኑ ቤተሰብ ትሆኑን ዘንድ በአክብሮት እንጠይቃለን። ወለሽቲው